የካቲት 12 ሆስፒታል ህሙማንንና ተገልጋዮችን ከእንግልት የሚታደግ የቴክኖሎጂ ስርዓት መዘርጋቱን አስታወቀም። ቴክኖሎጂው ከዚህ ቀደም የነበረውን የመረጃ አያያዝ ክፍተት እንደሚፈታና ህሙማን በሙያ ልኬት መሰረት አገልግሎት እንዲያገኙ ያስችላልም ተብሏል። ይህ የተባለው 22ኛው የጤና ዘርፍ ጉባኤ የተሻለ ተሞክሮ ያላቸውን የጤና ተቋማት በጤና ሚኒስቴር በተጎበኘበት ወቅት ነው። በዝርዝር ተመልክተነዋል። የጤና ሚኒስቴር የጤና ዘርፍ አፈጻጸም ግምገማ አመታዊ ጉባኤን በተመለከተ የተሻለ ተሞክሮ ካላቸው የጤና ተቋማት መካከል የካቲት 12 ሆስፒታልን ጎብኝቷል። በጉብኝቱ የጤና ሚኒስትር ዴኤታ ወይዘሮ ሳርላ አብዱላሂና ከሌሎች የተለያዩ ክልሎች የተውጣጡ የጤና ባለሙያዎች የተገኙ ሲሆን በ2012 ዓ.ም የተሰሩ ስራዎችንና ሆስፒታሉ ያለበትን ሁኔታ በጋራ ጎብኝቷል። ሆስፒታሉ እንደ ሀገር በጤና ተቋማት ያለውን የመረጃ አያያዝ ክፍተት፣ የህክምና አገልግሎት ጥራት ችግር የሚቀርፍ የቴክኖሎጂ ስርዓት መዘርጋቱን ገልጿል። የቴክኖሎጂ ስርዓቱ ሙሉ በሙሉ በኢትዮጵያውያን የተሰራ ሲሆን የህሙማንን የህክምና ታሪክ በአግባቡ ሰንዶ የሚያስቀምጥ፣ ህሙማንን ከእንግልት የሚታደግ ከመሆኑን ባሻገር በሙያ ልኬት መሰረት እንደ ህሙማኑ የበሽታ ደረጃ ማግኘት የሚገባቸውን ዶክተር የሚጠቁምና በካርድ ማውጣት፣ በተራ መጠበቅ የሚባክነውን ጊዜ በማስቀረት በተቀላጠፈ መልኩ አገልግሎት እንዲያገኙ ያስችላል የተባለው ድንገተኛነት ወይም ደግሞ አጣዳፊነትና የበሽታቸው የደረጃ በማንኛው የሙያ ደረጃ ቢገለገል የተሻለ። ምክንያቱም የትምህርት ቤት ስለሆነ በጣም ጁኒየር የሆኑ ባለሙያዎች ያሉበት እና በጣም ደግሞ ከፍተኛ ባለሙያዎች ያሉበት ነው። ስለዚህ ያንን ለይቶ ደግሞ ይሄ በጣም ከፍተኛ የበሽታ ደረጃ ላይ ደርሶ ይሄን እውቀት ሊኖረው የሚችለው ይሄኛው የሙያ እርከን ነው። ስለዚህ ይሄ ያገልግለውና መማር ያለበት ሰው ካለ ከዛኛው ጋር አብሮ ሊማር ይችላል። መጀመሪያ ግን ቅድሚያ በሽተኛ ማግኘት ስላለበት ስኮፕ ቤዝድ ፕራክቲስ ወይም የሙያ ልኬት መሰረት ያደረገ የአገልግሎት አሰጣጥ ሂደትን ለመዘርጋትም ይረዳናል። ቀደም ሲል ተማሪዎች በክትትል ህሙማኖችን እንዲያክሙ የሚያስችል ስርዓት ሳይሆን መታከም ከሚያስፈልጋቸው ከደረጃ ዝቅ ባለ ሁኔታ በሽተኞች የሚታከሙበትንና የመማር ማስተማሩንም ሂደት የሚያስተካክል ነው ሲሉ የካቲት 12 የሜዲካል ኮሌጅ ኃላፊ ዶክተር አየለ ተሾመ ነግረውናል። ይሄ እንግዲህ የትምህርት ተቋም ስለሆነ አንደኛው የመረጃ የተገልጋይ መረጃ ሚስጥር መጠበቅ አለበት እኮ፣ ኮንፊደንሻሊቲ መጠበቃል። ይሄ ግዴታ እኮ ነው። ይህንን ሳናረግ ስለኖርን ነው አንዳንዴ አሁን እየጨነቀን ያለ ነው። ስለዚህ ለመማር ያክል በጣም በቂ በሽተኛ አለ። ለመማር ያክል አንድ እኔ ግቢ ውስጥ ከአንድ ሺህ በላይ ሰው ይመጣል በቀን። አንድ ሺውንም የማየት እድላሉ አንድ ሐኪም ሊያዩስ ይችላል ቢፈልግስ? አዩ። ስለዚህ ሁሉንም ልቀቁት ማለት እሱ እንደማለት ነው። በጥቅሉ 33 ሚሊዮን ብር በጀት የተመደበለት የቴክኖሎጂ ስርዓቱ የሚባክኑ የህክምና ቁሳቁሶችን ጨምሮ የተለያዩ ለስርቆት የሚዳርጉ መድኃኒቶችን ጭምር መቆጣጠር ያስችላል ተብሏል። ስርዓቱ ለጊዜው በየካቲት 12 ሆስፒታልና በሌሎች አዲስ አበባ ባሉ ሆስፒታሎች ላይ መዘርጋቱን የነገረን ዶክተር አየለ እስካሁን ባለው ሁኔታ እምርታን ማግኘታቸውን ገልጸውልናል። ይህ ቴስት ተደርጎ ማቹር ያደረገው ትራያል ሬጅስትሬሽን ነው። ሁሉም ጋር ተጀምሮ አሁን ስልጠና የተሰጠ ነው። ስለዚህ አዲስ አበባ ሆስፒታሎች ላይ አሁን ስፕሪድ ያደርጋል። አይ ሆፕ በደንብ ማቹር ካረገ ለሀገር የሚጠቅማል ብለን እናስባለን። ቲችንግ ሆስፒታሎች በዚህ ልኩ የማይስተካከል ከሆነ በጣም አስቸጋሪ ነው የሚል እምነት ስላለኝ ነው። በሌላ በኩል የቴክኖሎጂ ስርዓቱ በበይነ መረብና መብራት አገልግሎት የሚሰራ በመሆኑ እንደ ሀገር ያለው የመሰረተ ልማት አቅርቦት ችግር አይሆንም ወይ ብለን ለጠየቅናቸው ጥያቄም ጉዳዩ አሁን ካለው ችግር አይብስም የሚል ምላሽ ሰጥተውናል። ኢንቨስት የሚደረገው ነገር ብዙ አይደለም ለኔ። ስለዚህ በዛ ልክ እኛ አርገናል፣ ዝግጅት አርገናል። ስለዚህ ኢንተርኔት ቢቋረጥ እኛ አገልግሎት አይቋረጥም፣ ሎካል ሰርቨር አለን፣ አገልግሎት ይቀጥላል። መብራት እንዳይቋረጥ ባካፕ አለን። ቢቋረጥም 10-20 ደቂቃ 30 ቢቋረጥም እኮ አገልግሎት አናቆምም። ዶክመንቴሽን ነው እንጂ ይሄ። ስለዚህ ብዙም ችግር የለውም ይሄ ነገር። የሚፈለገው እንዳልኩሽ ውስጥ መቀበል ነው። ከዚህ ባለፈ ሆስፒታሎች አሁን እየተመሩ ያሉበትን ስርዓት ማስቀየርና በዘመናዊ መንገድ መለወጥ ሊከብድ እንደሚችል በስጋትነት ያነሱት ዶክተር አየለ ለዚህም የጤና ተቋማት ራሳቸውን ዝግጁ ሊያደርጉ ይገባል ሲሉ አሳስበዋል። አሁን ያለንበት ስሪት ፍላጎት የተለየ ስለሆነ እሱ አንድ ነው። ሁለተኛው ሌላውም እንደሚባል ማንኛውም አዲስ ቴክኖሎጂ ሲመጣ ቀጣይነት ላይ የምንፈራቸው የስጋት ምንጮች ሊኖሩ ይችላሉ። ስለዚህ ይህ በእኛ ደረጃ ግን ኮሌጅ ነን። መማር ማስተማር፣ ምርምር ማድረግ፣ አገልግሎት መስጠትን አዋህደን የምንሄድ ነን። ስለዚህ በዛ ልክ ዝግጅት ያስፈልጋል።
የጤና ሚኒስትር ዴታ ወይዘሮ ሳርላ አብዱላሂ በበኩላቸው የካቲት 12 ሆስፒታል እያሳየ ያለውን ተመክሮ ወደ ክልሎች ወርዶ ሊከወን እንደሚገባ ሲሉ መልእክታቸውን አስተላልፈዋል።